ከአባቱ ጋር ዘምቶ የታገተው የአምስት ዓመት ሕፃንና ከሞት አፋፍ የተረፈበት ሚስጥር። ደሞ በሀገሬ፣ ደሞ በምድሬ፣ ደሞ በወንዜ ምን ሊያገኘኝ፣ ማን ሊነካኝ፣ ማን ሊደፍረኝ ብሎ ልጁን እንደ ፌስታል አንጠልጥሎ ወደ ሰሜን እዝ ካምፕ ተቀላቀለ። በዛውም ሀገሩን እየጠበቀ አይኑን የታመመውን ልጁን ከጎኑ አድርጎ እየተንከባከበ ሊያሳክም ነበር የእሱ ሐሳብ። በከንፈር እየሳቀ በልቡ ተንኮል ሲያስብ የኖረው በአንደበቱ ኢትዮጵያ ትቅደም እያለ በልቡ ኢትዮጵያ ትውደም ሲል ዘመናትን የፈጀው የህወሓት ቡድን የልቡን ሊፈጽም በሌሊት የሰሜን እዝ ላይ ያልተጠበቀ ወረራ አደረገ። በእንቅርት ላይ ጆሮ ደግፍ እንዲሉ በአንድ እርጉም ሌሊት አይኑን የታመመው የአምስት ዓመት ህፃን ልጅ በሰሜን እዝ ካምፕ ውስጥ እያለ ምናልባት በፊልም ካልሆነ በቀር በአይኑ አይቶት የማያውቀው ልብን የሚያንሸራትት ጆሮ የሚያደነቁር የጥይት ዷዷታ፣ የመሳሪያ ጧጧ ጧጧ ተሰማ። የአባት ጭንቀት፣ የልጅ ፍርሃት አየለ። የሰሜን እዝ አባል የሆነው ምክትል መቶ አለቃ ጌታቸው መሮዳ ሀገር ሰላም ብሎ ብቸኛውና የአምስት ዓመት ልጁን ከሚኖርበት ወሊሶ ትግራይ ክልል ወደሚገኘው ካምፕ ይዞት ይገባል። በድንገት አይኑን የታመመው የምክትል መቶ አለቃ ጌታቸው ህፃን ልጅ ህፃን ቢንያም ከአባቱ ጋር ወደ ሰሜን እዝ ካምፕ ይሄዳል። አባት አጠገቡ አድርጎ ልጁን ለማሳከምና ለመንከባከብ ያለው ብቸኛ አማራጭ ግዳጁን ትቶ እቤት መቀመጥ አልነበረማ። ከአንድ ልጁ ይልቅ የኢትዮጵያ ህዝብ ያሳሳው አባት የብቸኛ ልጁም ህመም በጭንቀት ሰቅዞ ያዘው። ይህን ጊዜ ልጄንም ካጠገቤ አድርጌ ያሳክማለሁ፣ ሀገሬንም እጠብቃለሁ ብሎ ያስብና ልጁን በትከሻው ስንቅና ትጥቁን ደግሞ በጀርባው አድርጎ ወደ ሰሜን እዝ ጦር ካምፕ ይሄዳል። ነገር ግን አባት አይኖቹን ከድንበር ባሻገር ያሉ ሀገራት ላይ ተክሎ ጠላት ከውጭ እንዳይመጣ ነቅቶ እንደ ንስር በነቁ አይኖች ሲጠብቅ ከጓዳችን ውስጥ የፈለቀው ህወሓት ድንገታዊ ወረራ አድርጎ አባትንና በህመም ላይ ያለ ህፃን ልጁን አገታቸው። የአባት ስቃይ በረከተ፣ ተስፋው መነመነ። በዚህ ምድር ሁለት የሚወዳቸውን ነገሮች የህወሓት ስግብግብ ጁንታ ሊነጥቀው ከስሩ ያደፈጠ ወደል ድመት፣ ከላዩ ያንጃበበ ጆፌ አሞራ መስለው ታዩት። የሚወዳት ሊሞትላት የዘመተላት ሀገሩ ተደፍራለች። ነፍሱን የሚሰጠው ብቸኛውና ንጹሑ የአምስት ዓመት ህፃን ልጁ ታግቷል። አባት በጭንቀት አንጀቱ ተላወሰ፣ ሆዱ ተተራመሰ። በበረሃዊ ተራራ ላይ እንዳለ ዋሊያ ነፍሱ አንዳች ተአምራዊ የነፃነት ውሃ መጎንጨት ናፈቀች። አባት ዕለቱን እንዲህ ያወሳዋል። ታግተን የነበርነው ብዙዎች ነበርን። ልጄም ከኔ ጋር ነበር። ሁላችንንም ወስደው ወደ ተንቤን ወይም አቢያዲ ወደሚባል ኮሌጅ ውስጥ ተሰበሰቡን። ከመታገታችን በላይ ደግሞ የሚበላ ነገር ባለመኖሩ የልጅን የረሃብ ስቃይ መቋቋም አቃተኝ። በልጅ አእምሮ መሳሪያ ተቀባብሎበት የጥይት ድምፅ እያባነነው፣ የነፍስ ግድያው እየዘገነነው፣ ረሃብ እያመነመነው፣ የበረሃው ኑሮ እያጎፈነነው ከእኛው ጋር የሚሰቃየውን ልጄን የሚቀልብበት አቅም አጣው ይላል አባት። የአጋች ታጋች ጉዞው ረጅም ነበርና የሌሊት የቀን የቁልቁለትና የዳገት እንግልቱና መከራው በተለያዩ የስቃይ ምዕራፎች ተከፋፍሎ ቀጠለ። አባት ጀግና ነውና ጥርሱን ነክሶ ልቡን አጀግኖ በዝምታ ቢዋጥም ስለ ልጁ ስለ ሀገሩ የሚያለቅሰውና ከልቡ ማህደር ውስጥ እየተፈቱ የሚንጠባጠቡ ስውር የእንባ ዘለላዎች ግን ነበሩትና ሐዘኑ ከባድ ነበር። የጁንታው ጭካኔ እየጨመረ ልጄም በጣም እየደከመ እየተስለመለመ እየተዝለፈለፈ መጣ። አንድ ልጄን እያየሁት ወደ ሞት ጎዳና ዘገመ። ወደ ሞት መንደር በዝግታ ሲሄድ ሳየው የኔም ነፍስ ቀድማ መቃብር ወርዳ ነበር ይላል፣ ሐዘን በከበበው ልብና ትዝታ ባፈዘዛቸው አይኖቹ። አባት ምክትል መቶ አለቃ ጌታቸው ቀጠለ። እነሱ ግን እንኳን ሊራሩ ይባሱኑ በጭካኔ ላይ ጭካኔ ይደራርቡብን ነበር። ሸጥ ወደሆነ ገደላማ ስፍራ ውስጥ ወሰዱን። መቼም ሲያመጣው አይጣል ነውና መንገድ ላይ እየሄድን እያለ አህያ የማይችለው ከባድ ዝናብ መውረድ ጀመረ። ዝናብ ልጄን ከረሃቡ ጋር ተዳምሮ ልጄን የባሰ አዳከመው። በጠወለገ ገላው የገባው ዶፍ የሆነ ዝናብ እየወረደበት ብርድ እያንዘፈዘፈው፣ ረሃብ እያንሰፈሰፈው፣ በድካም ጠውልጎ በረሃብ ተሰንጎ ልጄን ማየት ለእኔ ከስቃዮች ሁሉ የከፋው ስቃይ ነበር። እንደ ከብት እየነዱ የሆነ ገደል ውስጥ ከተቱን። እዛም ገደል ውስጥ ስንገባም አልሸሹም፣ ዘወር አሉ እንዲሉ። እዛም እንደተለመደው የሚበላ የሚጠጣ የሚላስ የሚቀመስ ባይኖርም ክሯ ያልተቆረጠ ገመዷ ያልተበጠሰ ትረፊ ያላት ነፍስ በመሆኗ የልጄ ነፍስ ከስጋዋ አልተለየችም ነበር። ለብዙ ጊዜ በስቃይ በእንግልት በዋሻ ውስጥ ከቆየም በኋላ ተሸክሜ በእግር እየተጓዝኩኝ የወታደር ግብሩ ይኸው ነውና ጓዶችም በሞራል እያበረቱኝ
ደከመኝ ስላለኝ አይዞህ እያሉኝ ትብብር እያረጉልኝ፣ በተለይም ከእኛ ጋር የነበሩና አብረው በምርኮ የተያዙ ጀነራሎች አይዞህ እያሉ እያበረታቱኝ መጨረሻው ቦታ ላይ ደረስን። በወቅቱ ልጅ ቢሞትም እንደ እኔ እንደ አባቱ ለሀገሩ ይሙት ብዬ ወስኜ የነበረ ቢሆንም እስከ መጨረሻው አብሮኝ እንዲሆን ስለፈለግኩ ከእኔ እንዲለይ አላደረግኩም ነበር ይላል ጀግናው ምክትል መቶ አለቃ። ታጋች የሰራዊቱ አባላት የካምፓቸው እንግዳ የነበረው ትንሹ ቢንያም በእንግልት ወቅት በአባቱ ትከሻ ሆኖ ሊተውት አልፈቀዱም ነበርና በየተራ እየተሸከሙት ተራራ ገደሉን ይወጡ ነበር። የመቶ አለቃ የጦር ጓዶች የሆኑት የመከላከያ አባላት ስለ ዕለቱ ሁኔታ እንዲህ ይናገራሉ። በችግር ውስጥ እየተጎሳቆልን በነበርንበት ጉዞ ላይ እንኳን የሰው ልጅ ዝንጀሮ የማይወርድበት ገደል እየወረድን በነበርንበት ወቅት እኛ ለምክትል መቶ አለቃ ጌታቸው እናለቅስ ነበር። እሱ ደግሞ መንፈሰ ጠንካራ ሐሞተ ኮስታራ ነበርና በተቃራኒው እኛን ያጽናናን ነበር። በረሃብ የደከመ ልጁን ተሸክሞ ዳገቱን ሲወጣ ቁልቁለቱን ሲወርድ እኛ ለእሱ እናለቅስ ነበር። እሱ ደግሞ አይዟችሁ ይለን ነበር። እኛም ልጆች አሉንና የልጅን ህመም፣ የልጅን ቁስል፣ የልጅን እንግልት፣ የልጅን ነገር እናውቀዋለንና የእሱን ልጅ እያየን እቤት ያሉ ልጆቻችንን እያሰብን አለማልቀስ አልቻልንምና እናለቅስ ነበር ይላሉ። የትግል አጋር የሆኑት የመከላከያ ሰራዊት አባላት እንባ እንደ አጥንት ጉሮሯቸውን እያነቃቸው እንደ ገመድ አንገታቸውን እየከረከራቸው፣ ሕፃኑ የልጅ አዋቂ ነበር ይላሉ ሌላኛው የመከላከያ ሰራዊት አባል። ሕፃኑ የዝናብ ዶፍ እየወረደበት የረሃብ አለንጋ እየሞሸለቀው ጉሮሮው በውሃ ጥም እየደረቀ ሰውነቱ አቅም አጥቶ እየደከመ ባለበት ሰዓት እንኳን አባቱ አዝኖ ሲያይ ለማጽናናት ይሞክር ነበር። አባቱ በጣም ሲደክመው ሲያይ በእግሬ ሄዳለሁ እያለ ያስቸግር ነበር። የሚሰጠውን ኮቾሮና ፕላምፕሌት አልበላም ብሎ ለአባቱ ያስቀምጥ ነበር። ልጁ የአባቱ የሞራል ስንቅ ነበር ይላሉ። አንድ ሌላ የመከላከያ ሰራዊት አባልም እንዲህ ሲል ሐሳቡን ይሰነዝራል። እኔ 16 ዓመት ያህል ታግያለሁ። ጉልበቴን፣ ወዜን፣ ላቤን የጨረስኩት እዚች ትግራይ ምድር ላይ ነው። ነገር ግን ደግሞ ይሄ ሁሉ የሆነብን ባገለገልናቸው፣ ሕይወታችንን በሰጠናቸው፣ በራሳችን ወንድሞች መሆኑ ደግሞ ሌላው ቅስም ሰባሪ ወገብ አግባጭ ጉዳይ ነበር። እግዚአብሔር ፍርዱን ሰጥቷቸዋል፣ ገናም ይሰጣቸዋል። ምክትል መቶ አለቃ ጌታቸውም እንዲህ ይቀጥላል። በጉዞ ላይ እያለን ልጄን አንድ መኪና ጋቢና ውስጥ ይግባ አሉኝ። እኔ ግን ደከመኝ ብዬ ልጄን አልሰጠዋቸውም። ከዚያም የአየር ኃይል በጠላት ላይ ጥቃት ሲሰነዝር ሕፃኑ ልጅ ይግባ የተባለበት መኪና ተመቶ ዶግ አመድ ሆነ፣ ተቃጠለ። ሁሌ ሳስበው የሚያንዘፈዝፈኝ የሚያንዘረዝረኝ ነገር ይሄው ነው። ልጄን ጋቢና ውስጥ ይቀመጥ ሲሉ ፈቅጄ ቢሆን ኖሮ አሁን የልጄን አይኖች አላያቸውም ነበር። የልጄን ጉንጮች አልስማቸውም ነበር። የልጄን እጆች አልዳሰሳቸውም ነበር። የልጄን ድምፅ አልሰማውም ነበር። ምናልባትም አባ አባቴ ብሎ የሚጠራኝ ልጅ ለዘላለም አይኖረኝም ነበር። ምን ሆናችኋል? ልጄ እኮ ሊቃጠል ነበር ማለት እኮ ነው። ዘላለም ዓለሜን በቁጭት ስቃጠል መኖሬም አይደል? ይህን ከማየት ሞት ምንኛ እረፍት መሰላችሁ። ካልሞትኩ ግን ዕድሜ ልኬን ስንገበገብ ኖር ነበር። ዳሩ ደጉ ፈጣሪ ቸሩ አምላክ የተበደሉትን የማይረሳ ሕፃናትን የማይዘነጋ አምላክ ልጄን አትርፎልኛል ይላል አባት ቀኑን ሲያስታውስ። የአምስት ዓመቱ ሕፃን ቢንያም ስለ ሁኔታው ተጠየቀ። ምን ነበር ያደረጓችሁ ተባለ። ሕፃኑ ቢንያም በሚኮላተፍ ጣፋጭ አንደበት፣ መሬት መሬት በሚያዩ ትናንሽ ዐይኖች፣ ትንሽዬ ጣቶቹ ከአረንጓዴ ፊሽካ ጋር እየተላፉ ምን ነበር ያደረጓችሁ ለሚለው ጥያቄ አስረውን ቁጭ አደረጉን፣ እስር አደረጉን፣ ከዛ ከግቢው ደግሞ ዝግት አደረጉብን አለ። መሳሪያ መብረቅ እንደሚጥል የሰማይ ከንፈር እሳት ሲተፋ፣ ጥይት እንደ ዶሮ ሲያሽካካ፣ እንደ እሳት ሲንቀለቀል፣ እንደ ወፍጮ ሲንደቀደቅ፣ ልጄን ብቻ አንጠልጥዬ የሆነ ካብ ውስጥ ዘልዬ ገባው ይላል ምክትል መቶ አለቃ ጌታቸው መሮዳ። ልጄ ሁሉንም አይቷል፣ ግን የጀግና የሀገር ዘብ የሀገር ጠባቂ ልጅ ነውና አላለቀሰም ወይም አልጮኸም። ይልቁንም በታላቅ ድንጋጤ ውስጥ ገብቶ አባዬ ምንድን ነው ምንድን ነው አባ ምን ሊያደርጉን ነው ሲል በጥያቄ አጣደፈኝ ይላል አባት። የእኛ ሰራዊት ናቸው፣ አብይ መከላከያ ሰራዊቶችን ልኮልናል፣ የእኛ ሰራዊቶች ጠላትን እየጨረሱ ነው ብዬ ነገርኩት። አብይ ይመጣል ሲል ሕፃን ቢንያም ጥያቄ አከለ። አዎ እየመጣ ነው፣ ሊያተርፈን ነው አባት መለሰ። የልጅ መንፈስ መረጋጋት ጀመረ። ከዚህ በኋላ አልፈራም በቃ አለ የልጅ ጀግና የሆነው ሕፃን ቢንያም የጀግናው ምክትል መቶ አለቃ ልጅ። አባትና ልጅ ተርፈዋል። ግን አባት አንድ ታላቅ ምኞት አለው።
ልጁን ወደ ቤተሰቡ የሚያደርስለት ካገኘ ከሰራዊቱ ጋር ተቀላቅሎ በመሰለፍ ወንጀለኞችን ለፍርድ ማቅረብ ለሀገሩ ፍትህን ማስፈን የኔ ምኞት ነው ይላል ምክትል መቶ አለቃ ጌታቸው መሮዳ። ህፃን ቢኒያም በበኩሉ ትልቅ ስትሆን ምን መሆን ትፈልጋለህ ተብሎ ለተጠየቀው ጥያቄ የአየር ኃይል ሰራዊት አባል ሆኜ እንደ አባቴ ሀገሬን እጠብቃለሁ ሲል በጣፋጭ አንደበት ጣፋጭ ተስፋውን ተናግሯል። ውድ የኑሮ በዘዴ ቤተሰቦች፣ ዛሬም እንደ ትናንት አብራችሁን ስላላችሁ ነገንም እንደ ዛሬ አብራችሁን ስለምትቀጥሉ ምስጋናችን ልባዊ ነው። ለሀገራችን ሰላምን ለህዝቦቿ ፍቅርንና አንድነትን ያብዛልን እያልን የዛሬውን ፈጸምን፣ የነገውን ደግሞ የነገው ንጋት ያውቃል። ቸር ቆዩን።